تراتنيا مهبرسب ادمي لوكو سرتو ياتراقمو غنزب دفاق انابلو مسرات بمايتشلبت ادمي سيدرس بمياغنيات ابل هيوتون ياسقطلال بتغراي كن تورنت كتكفتهبت غيزيانسيتو اسكاون تراتنيوچ ابلاتشو تكلكلو بيغوداناو للمنا بيبيتو الالغا قرانيا تدارغو بلوم يميبلوتنا يميططوت انديهم مدهاني تاتو هيوتاتشو يتقطفو يالو وغنوچ بيتو قطراتشو طابياچن يانغاغراتشو يمقله كتما تراتنيا مهبرسب حلافيوچم يتراتنيا مهبرسب هونيتا اندي ጻሉ በጥሮታንም ተዳደረው ሪያለ ደሞዝ ቤተሰብን መምራት ከፍተኛ ችግር ነው ባንክ በተከፈተ ማግስ ወይም ሰላሙ በሰፈነ ማግስ ወዳውን አገኛለሁ ብሎ ነው ተስፋ ያደረገው ስቲል አሁንም ያው ጥሮተኞችን በጥሮታንም ተዳደረው የጥሮታ ክፍያ ለ20 ወራት ከዛ በላይ አልተከፈለም ከ20 ወራት በላይ ያልተከፈለው የጥሮተኛ አባል በምን ችግር ውስጥ እንደሚገኝ ያው ለሁሉም ግልጽ ነው ፕሮቲኖች በሙሉ በተለያየ በሽታ በእድሜ የገፉ ሰርቶ መግባትና ሰርቶ መንቀሳቀስ የማይችሉ በመሆናቸው በከባድ ችግር ውስጥ የሚገኙ ናቸው የትግራይ ጥረተኛ ማህበረሰብ እየጠየቀ ያለው በህይወት ዘመኑ በላቡ ሰርቶ ያከማቸው ገንዘብ በመሆኑ ድርድር ውስጥ የሚገባ ጉዳይ አይደለም ያሉ ሲሆን ስምምነቱ ከተፈረመ በኋላም ቢሆን ሊለቀቅ እየተገባው እስካሁን መቆየቱ የማህበረሰቡ ችግር እንዲቀጥል እንዳደረገው ነው የሚገልጹት አንደኛ ራስ ያጠራቀመው ሰው ነው ማንንም የሰጠው አይደለም ስለዚህ ራስ ደግሞ ወዲያውኑ መለቀቅ ነበረበት ጥሮተኛ በእድሜ ስራው ያለ ያከማቸው የሰበሰው ብር ነው ለድርድር የማይቀርብ ነው ይሄ ብር ምክንያቱም በስራ ዘመኑ ያከማቸው ብር በመሆኑ ጥሮተኛው ለድርድር ቀርቦ እንዲለቀቅ ጥሪ ማቅረብ አልነበረበትም ስምምነቱ ከተፈራረመ በኋላ ጥሮተኛው ብሩ እንዲለቀቅ ይገባ ነበር ግን እስካሁን አልተለቀቀም የሰሜን ሪጅን መንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ ኤዲቶሪያል ሐላፊ አቶ ስዩም አስገዶም በበኩላቸው የጥረታ አበል የሰላም ስምምነት ከተደረሰ በማግስቱ መለቀቅ ነበረበት ያሉ ሲሆን አሁን ላይ የጥረተኞች ቆጠራን ጨምሮ የተለያዩ እንቅስቃሴ መጀመራቸውን ገልጸዋል አሁን ከሰላም ስምምነት በኋላ ግን ያኔ አላራት ነው ቆያል ብለ አላሰብንም ባንክ ሲከፈት የጥረታ ኢሚዲየትሊ ይከፈላቸዋል ብለ አሰብን ነበር ስራዎች እንቅስቃሴ ተጀምሯል የጥረቶች ቆጠራ ተጀምሯል ቆጠራው የተጀመረው በአምስቱ ዋና ከተሞች ሽሬ አክሱም አዲግራት መቀሌ ማጭ ይህንን ብቻ ነው ለሳምፕል አሁን ቆጠራ እየተካሄደ ያለው አሁንም ጊዜ በጨመረ ቁጥር የበረካቶች ህይወት እየተቀጠፈ በመሆኑ የፌደራል መንግስትና የሚመለከታቸው አካላት ለጥረተኛ ማህበረሰብ ተገቢውን ትኩረት እንዲሰጡ ተገልጿል እርቅ ከተፈጸመ ያው የሚገባውን ጥረተኛውን መለቀቅ አለበት አሁን ያልተከፈለው ጥሮታ እንዲከፈል ነው እኛ ጥሪያችን እናቀርበው ማለት ነው